እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል። ዛሬ ማቀርብላችሁ እንቁላል በማዮኔዝ ነው። በጣም አሪፍ ትወዱታላችሁ። አሰራሩንና ምን እንዳለኝ ይገልጻለሁ። እዚህ ጋር የተቀቀለ እንቁላል አለኝ፣ እዚህ ጋር ማዮኔዝ አለኝ፣ እዚህ ጋር ደግሞ ሽንኩርት አለኝ፣ እዚህ ጋር ጥቁር ቅመምና ጨው አለኝ። ማዮኔዝ ቪዲዮ ሰርቻለሁ፣ ቼክ ማድረግ ትችላላችሁ። ከፈለጋችሁ ደግሞ ያው ከሱፐር ማርኬት ገዝታችሁ መጠቀም ትችላላችሁ። ወደ አሰራሩ እንሄዳለን። እሺ ይኸውላችሁ እንቁላልን ከትፌዋለሁ። እናንተም ከትፋችሁ ሰፋ ያለ ሳህን ታዘጋጃላችሁ። ከዛም ታደርጋላችሁ ጨውና ጥቁር ቅመም ጨምራላችሁ። ከዛም ጨምራላችሁ ሽንኩርት እንጨምራለን። ከፈለጋችሁ ግን ኩከምበርና ቲማቲም አድቃችሁ መጨመር ትችላላችሁ። ከዛ ማዮኔዝ እንጨምራለን። አንዳንድ ሰው ማዮኔዝ በጣም ያበዛል፣ እናንተ እንደፈለጋችሁ መጠቀም ትችላላችሁ። ማዮኔዝ ቪዲዮ ሰርቻለሁ፣ መስራት ትችላላችሁ። እሱን አይታችሁ ከፈለጋችሁ ደግሞ ከሱፐር ማርኬት ገዝታችሁ መጨመር ትችላላችሁ። ይሄንን በደንብ አድርጌ ሚክስ አደርጋለሁ፣ ደባልቃለሁ። እንደነገርኳችሁ ቲማቲምና ኩከምበር ጨምራችሁ መጠቀም ትችላላችሁ። ይሄን ደባልቀን ሌላውን ስራ አብረን እናያለን። እሺ ይኸውላችሁ እንዴት እንዳረኩት አይታችኋል። እንዴት ነው የምታረጉት መሰላችሁ? እዚህ ጋር ከፈለጋችሁ በሰላጣ ከስር ሰላጣ አድርጋችሁ ቲማቲም አድርጋችሁ ባስል ወይም ኮሪያንዳር አድርጋችሁ ሚክስ አድርጉና ከላይ የደበላለቅነውን ማዮኔዝና እንቁላሉን ታረጋላችሁ። ከፈለጋችሁ ደግሞ ሳንዱች እንደዚህ መቀብ ትችላላችሁ። ሁለት አድርጋችሁ ከፈለጋችሁ ደግሞ ቶስት አድርጋችሁ እንደዚህ ማድረግ ትችላላችሁ። በቆሎ መጨመር ትችላላችሁ። የኔ እንደዚህ ሆኖ በጣም አምሮ አይታችሁታል እንዴት እንዳሳመርኩት። ቃሪያ ከፈለጋችሁ ዳር አድርጋችሁ ጣሪያ ማድረጋችሁ መመገብ ትችላላችሁ። የዛሬ በጣም ይሄ ምርጥና ቀላል ቪዲዮ ነው። ለቁርስ፣ ለመክሰስ፣ ለብሬክ ለፈለጋችሁት ነገር መመገብ ትችላላችሁ። በጣም አሪፍ ነው። ተመገቡ፣ ሰርታችሁ ሞክሩት። በጣም አሪፍ ነበር። እንቁላል በማዮኔዝ ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ ለዛሬ ይሄ ነበር። ስሩና ሞክሩት። ቻው።